ኢየሱስ ድንቅ ያደርጋል። ያሁላችሁ እንደምታቆኝ ሐዋርያ ሳይ ዳንሳ ነኝ። የኢየሱስ ድንቅ ስራ ለማገበ ተክርስቲያን መስራችና ባለራይ ጌታ እግዚአብሔር ተባረከ ይሁን። ዛሬ እንግዲህ ወደ እናንተ ፊት የቀረብኩ ከብዙዎቻችሁ ማነው በእኛ ባለው በዩቲዩብ አካውንት ላይ ነቢይ ቃል እንዲያወጣልን ብሎ ጥያቄ ስላቀረቡ በዛ ጥያቄ መስረት ለአንዳንድ ሰዎች ዛሬ ቃል አውጣ ይፈልጋለሁ። ያን ብቻ አይደለም ጌታ ከረደ ከዚህ በኋላ በየሳምንት ሰኞ ጠዋት ባለው ጊዜ በፌስቡክ አካውንታችን ጂሰስ ወንደርፉል ትራንስቸርች ሂዝባር አፖስትል ዳንሳ በሚለው ቦታ ላይ በፌስቡክ አካውንት ከዚህ በኋላ በኢትዮጵያ ሰዓት አቆጣጠር ከቀኑ ከአምስት ሰዓት ጀምሮ ሰኞ ማለት ነው ማለዳ መጸለይ ይፈልጋለሁ። በዛ ላይ ለሚገቡ ሰዎች እንግዲህ ጌታ እግዚአብሔር ካለ ማለት ነው በዛው ጌታ ምለን ነገር የተናገርኩ ይጸልይላችኋልና፣ አሁን ግን ማለት ነው እንዲህ ብዬ ነው ቃል የማወጣው። በሩቅና በቅርብ ያላችሁ እናንተ ቅዱሳኖች፣ በየትኛው ኮንዲሽን ያላችሁ ሰዎች ወደ ሀገራችን ወደ ኢትዮጵያ መምጣት ያልቻላችሁና አንዳንድ ጉዳይ ባልተመቸ ኮንዲሽን ውስጥ በሰው ሀገር ያላችሁ ሩቅ ቦታ ያላችሁ ሰዎች ሁላችሁ እኔ ዛሬ እጸልያለሁ። በጌታ በኢየሱስ ክርስቶስ ታማችሁ ያላችሁ ሰዎች ሁላችሁ ከየትኛው በሽታ ጌታ እግዚአብሔር ነፃ ያወጣችኋል። አሁን ዛሬ በማወጣው በዚህ በአንድ ቃል ለአመታት ያጣችሁ ነገሮቻችሁ ሁሉ ከዚህ በኋላ ወደ እጃችሁ ይገባል። ብዙ ጊዜ ብዙ ነገር አስባችሁ አቅዳችሁ ነገሮቻችሁ ከእናንተ የራቀባችሁ ሰዎች ካላችሁ እኔ ዛሬ ጸልያለሁ። የሰራዊት ጌታ እግዚአብሔር ነገሮቹ ሁሉ ከዚህ በኋላ ያስተካክልላችኋል። ጨለማ አያገኛችሁም፣ ሀዘን አያገኛችሁም። በቤታችሁ ማለት ነው እናንተ ያላመጣችሁ ግን የመጣባችሁ በኋላ ከአባት ቤት ከእናት ቤት ከአያት ቤት የመጣ የተኛው መርገም ይሰበር፣ ጨለማ ሁሉ ይነሳ። የጌታ ክን ያገኛችሁም እድሜያችሁ ሁሉ የክብር ይሁን። ከዚህ ቀን ጀምሮ ጌታ እግዚአብሔር በቤታችሁ የምታዩ ጉዳይ ያደርግላችኋል። ከዛሬ ጀምሮ በኢየሱስም አንድ ኑሯችሁ፣ ደስታችሁ፣ ትዳራችሁ ሁሉ ሙሉ ይሆናል። አያሳፍራችሁም። በተለይ በዚህ አጋጣሚ የሚለው ነገር ቢኖር ማለት ነው ከዚህ በኋላ ላለው ጊዜ ሁሌ ስለምጸልይ የዛሬ እንግዲህ ለመጀመሪያ ቀን ነው የሚሆነው። ከዚህ በኋላ ሁሌ ስለምጸልይ ማለት ነው ማይቢ የእኛ ዩቲዩብ አካውንት ሰብስክራይብ አድርጋችሁ መጠቀም ያልቻላችሁ ሰዎች ካላችሁ አሁን ሰብስክራይብ አድርጉና ማለት ነው በየጊዜው እኔ ቃል አወጣለሁ፣ እኔ እጸልያለሁ። ባላችሁ ቦታ ላይ የጌታ ክንድ ያገኛችኋል። ደግሞ ስፔሻሊ ማለት ነው ለእኔ ጸልይልኝ ችግር አለ የምትሉ ሰዎች ካላችሁ ማለት ነው በኮመንት ላይ ስልካችሁን አስቀምጡ። በዛው ጌታ መናገር ጉዳይ ካለ በዛው እጸልይላችኋለሁ፣ የጌታ ክንድ ያገኛችኋል። ስለዚህ ሁላችሁ የእኛን ይሄኛው ዩቲዩብ አካውንት ማለት ነው ሰብስክራይብ አድርጋችሁ ይህን ደግሞ ሼርም አድርጋችሁ ለብዙዎቻችሁ ማለት ነው እኔ እጸልያለሁ፣ የምታዩ ጉዳይ ይሆንላችኋል። ስፔሻሊ ፌስቡክ፣ ዩቲዩብ፣ ትዊተር ሁሉም ማለት ነው በሁሉም በሳምንት አንዳንድ ቀን እጸልይላችኋለሁ። እግዚአብሔር ደግሞ ድንቅ ያደርግላችኋል። ስለዚህ በርቱ። ሻሎ ድንቁ ኢየሱስ ድንቅ ያደርጋል።